ሰላም እንደምናችሁ እንኳን በሰላም ወደ ዳጊ ሰላም እንደምናችሁ እንኳን በሰላም ወደ ዳጊ ቲች በሰላም መጣችሁ። ዛሬም ለእናንተ ይጠቅማል ያልኩትን አሪፍ ነገር ይዤላችሁ መጥቻለሁ። ዛሬ የማሳያችሁ ነገር እንዴት አድርጋችሁ የእናንተን ስልክ እንደ ጥበቃ ካሜራ ወይም እንደ ሴኩሪቲ ካሜራ እንደምንለው እንዴት መጠቀም እንደምትችሉ ማሳያችሁ። ይሄኛውን ማሳያችሁ የእናንተን ስልክ እንደ ካሜራ ተጠቅማችሁ በሌላ ስልክ ወይ ደግሞ በሌላ ኮምፒውተር ሄዳችሁ በእናንተ ስልክ ካሜራ ምንድነው አካባቢያችሁ ላይ ያለውን ነገር እንዴት ሁሉንም ነገር እንዴት ላይቭ ቀጥታ እንዴት መከታተል እንደምትችሉ ማሳያችሁ። ለዚህኛው ነገር ምንም አይነት ኢንተርኔት አያስፈልገንም። አንድ አፕሊኬሽን ብቻ ነው የምናወርደው። ከዛ በኋላ ግን ምንም ኢንተርኔት አያስፈልገንም። እንዴት አድርገን እንደምንሰራው ሁሉ ነገር አሳያችኋለሁ። እናንተ ብቻ የምንጠብቅባችሁ የኛውን ቪዲዮ ከመጀመሪያ እስከ መጨረሻ መከታተል ነው። እና ይሄኛው ምንድነው ቪዲዮ ስሰራላችሁ ምንድነው ለእናንተ ይሄኛውን ይጠቅማችኋል ብዬ ነው የሰራሁት። እና ይሄኛውን ቪዲዮ ምንድነው ለኤዱኬሽናል ፐርፐዝ ብቻ እንድትጠቀሙት እመክራችኋለሁ። በዚህም በሌላ በኩል ሰውን ለመጉዳት ወይ ሰው ሳይወቅ የሱን ካሜራ በዚህ አክሰስ በማድረግ ሰውን እንድትጎዱ አይደለም ይሄን ቪዲዮ የሰራሁት። እና ለኤዱኬሽናል ፐርፐዝ ብቻ እንድትጠቀሙት ነው። እና ይሄኛውን ለማድረግ መጀመሪያ ምንድነው ወደ ፕሌይ ስቶር እንገባለን። ፕሌይ ስቶር ላይ አፕሊኬሽኑን ታገኛላችሁ። አሊያም ፕሌይ ስቶር ላይ ካላገኛችሁ ደግሞ የኔ ቴሌግራም ቻናል ላይ ያስቀምጥላችሁ አፕሊኬሽኑ አይፒ ዌብካም የሚባል አፕሊኬሽን ነው። ይሄኛውን አፕሊኬሽን ምንድነው ታወርዱትና ሙሉ ስቴፑን እንዴት እንደምትሰሩ ሁሉ ነገር አሳያችኋለሁ። ወደዛ አፕሊኬሽኑ እንገባለን ማለት ነው። እዚህ ጋር እንደምታዩት ይሄውና አፕሊኬሽኑ እዚህ ጋር አውርጄዋለሁ። ይሄው እዚህ ጋር ወደፊት እስቲ ላምጣላችሁና ይሄው አፕሊኬሽኑ ይሄን ይመስላል። አይፒ ዌብካም የሚባል አፕሊኬሽን ነው። እና ይሄኛው በዚህ አፕሊኬሽን እንዴት አድርገን እንደምንሰራ አሳያችኋለሁ። ግን ወደዚህኛው አፕሊኬሽን ከመግባቴ በፊት ሁላችሁም ይሄን ቪዲዮ ላይክ እንድታደርጉ በአክብሮት እጠይቃችኋለሁ። ላይክ ማድረግ በ5 ሰከንድ ሁላችንም እስቲ ላይክ እናደርጋለን። ይሄን ቪዲዮ 1 2 3 4 5 ሁላችሁም አመሰግናችኋለሁ ላይክ ስላደረጋችሁ። ወደ አፕሊኬሽኑ እንገባለን ማለት ነው። ግን ከዚህ በፊት ወደ አፕሊኬሽኑ ከመግባታችን በፊት ሴቲንግ ላይ አንድ የምናስተካክለው ነገር አለ። እሱኛውም ሄዳ ምንድነው እዚህ ጋር ኔትወርክ ኤንድ ኢንተርኔት ሚል እዚህ ጋር አለች። እሷ ላይ እንገባለን። እዛ ከገባን በኋላ እዚህ ጋር ምንድነው ሆትስፖት ምትላለች። እዚህ ጋር ሆትስፖት ዋይፋይ ሆትስፖት ምትላለች። እቺኛው እናንተ ጋር ኦፍ ነው የምትሆነው። እቺኛውን ታበራላችሁ ማለት ነው። እና ይሄኛውን ካበራችሁ በኋላ ምንድነው ይሄኛው እንደ ሎካል ኔትወርክ ነው ማለት ምንም አይነት ኢንተርኔት ሳያስፈልገው ሎካል ምንድነው ለማገናኘት አንዱን ነገር አንዱ ወይ ኮምፒውተር ሊሆን ይችላል ስልክ ሁለቱንም ለማገናኘት የምንጠቀመው ነው። ወደዛ እዚህ ከገባችሁ በኋላ ምንድነው እዚህ ጋር ሴትአፕ ዋይፋይ ሆትስፖት ምናምን ይላል። እዚህ ጋር እናንተ የምትፈልጉትን ስም ትጽፋላችሁ። ከጻፋችሁ በኋላ እዚህ ጋር ፓስወርዳችሁን ታስገባላችሁ ማለት ነው። ለምሳሌ እኔ ፓስወርድ ይሄን ያስገባሁት እና ወደ እኔ በፒሲ ነው ማየት የምፈልገው እና ወደ ፒሲ እዚህ ጋር ሄድና ይኸው እዚህ ጋር መጥቶኛ እዚህ ጋር እንደምታዩት ይሄኛውን ኮኔክት እናደርጋለን ማለት ነው። እዚህ ጋር ያለውን ፓስወርድ ጽፈን ኮኔክት እናደርጋለን። እሺ ፓስወርዳችሁን እንጻፍ እና ፓስወርዳችሁን እዚህ ጋር እንዲከጻፋችሁ በኋላ ኔክስት ሉትና እዚህ ጋር ኮኔክት እናደርጋለን። እና እንደምታዩት እዚህ ጋር ይኸውና ኮኔክት ሆኖልናል። ይሄኛው ኮኔክት ሆኖልን በኋላ ምንድነው ቀጥታ የምናደርገው ነገር ምንድነው እዚህ ጋር ሆትስፖታችን ኦን እንደሆነ ወደ አፕሊኬሽኑ እንገባለን ማለት እዚህ ጋር ይኸው እንደምታዩት አፕሊኬሽኑ ይሄኛው ነው። ወደዚህ አፕሊኬሽን እንገባለን። እና ወደዚህ ወደ አፕሊኬሽኑ ከገባን በኋላ እዚህ ጋር የምናደርገው ነገር ምንድነው እዚህ ጋር ብዙ አይነት እንትኖች አሉ። ግን እዚህ ጋር ምንድነው ለእናንተ እዚህ ጋር ይጠቅማል ብላችሁ አንድ እዚህ ጋር የምናስተካክለው ነገር ነው ያለው። እዚህ ጋር ምንድነው እዚህ ጋር የምናደርገው ስታርት ሰርቨር ምትላለች። እዚህ ጋር ከታያችሁ እዚህ ጋር ወረድ ስትሉ እዚሽ ጋር ምንድነው ይሄው እዚሽ ጋር ስታርት ሰርቨር ምትላለች። እዚህ ጋር እሷን ሄደን አንዴ ክሊክ ነው የምናደርገው ማለት ነው። ከዛ በፊት ግን እሱኛው ከማድረጋችን በፊት ከዚህ እስቲ ወጣ እንበልና ይሄኛውን ስናደርግ ምንድነው አፕሊኬሽኑ ባክግራውንድ ላይ ቪዲዮ በቃ እየወሰደ እንደሆነ ከላይ ኖቲፊኬሽን እንትን ስለሚልብን እዚህ ጋር እሱኛውን አንዴ ኦፍ እናደርጋለን። እቺን ክሊክ አድርገን እንደዚህ እንይዝና አፕ ኢንፎ ምትላለች እዚህ ጋር እሷን እንነካለን። እና ይሄኛው ከነካን በኋላ እዚህ ጋር ምንድነው አፕሊኬሽን አፕ ኖቲፊኬሽን ምትላለች እሷን እዚህ ጋር ሄደን ኦፍ እንደዚህ ማለት ነው። እዚህ ጋር ካደረገን በኋላ ወደ አፕሊኬሽናችን እንመለሳለን። እዚህ ጋር ወደዚህኛው እንደዚህ እንመለሳለን። ከተመለስን በኋላ እዚህ ጋር ስታርት ሰርቨር ምትላለች እሷን አንዴ ክሊክ እናደርጋለን ማለት ነው። እዚህ ጋር ስታርት ሰርቨር ምትላለች እሷን ሄደን ክሊክ እናደርጋለን። እዚህ ጋር ካደረገን በኋላ ትንሽ እንጠብቃለን እዚህ ጋር እና
እና እዚህ ጋር ምንድነው ፐርሚሽን ጠይቃችኋል እነዚህ አሎ ያላችሁ ታሳልፉታላችሁ እና ይሄኛውን ካረጋችሁ በኋላ እዚህ ጋር የሚያሳያችሁ ነገር ቀጥታ እዚህ ጋር ካሜራችሁን ይከፍታል ማለት ነው። እዚህ ጋር እንደምታዩት የስልካችሁን ካሜራ እንደዚህ ይከፍትላችኋል እና ይሄኛው ምንድነው ይሄኛው ነው በቃ እዚህ ጋር የሚታየው ካሜራ በኮምፒውተራችን ሆነ በየትኛውም ዲቫይስ እንዴት አድርገን ማየት እንደምንችል ለማሳያችሁ እዚህ ጋር ምንድነው ሳሳያችሁ እዚች ጋር እንደምታዩት ይሆንና 192 ምናምን ያለ እዚህ ጋር የሆነ ቁጥር አለ እቺኛው ቁጥር ምንድነው እንጽፋለን ማለት ነው። እዚህ ጋር ያው በመፈልጉ ብራውዘር ላይ ትገባላችሁ እዚህ ጋር እንዲደገቡት ፒሲያችሁ ላይ ከገባችሁ በኋላ የምታደርጉት ነገር እዚህ ጋር አሁን ምጽፎን ትጽፋላችሁ እዚህ ጋር 192 እዚህ ጋር ከታች ያለችው ማለት ነው ነጥብ 168 እናንተ ጋር ሊለይ ይችላል እኔ ጋር ያለው እዚህ ጋር ይጻፍኩ ያለው ነጥብ 1 ትላላችሁ እና 168 ካላችሁ በኋላ ነጥብ 43 ማለት ነው ነጥብ 43 ከዛ በኋላ ነጥብ 1 ከዛ እዚህ ጋር ደግሞ ኮለን አለችን ከዛ በኋላ እዚህ ጋር 80 ማለት ነው ብለን እዚህ ጋር መጻፍነው በትክክል መጻፋችን ቼክ እናደርግና ይሄን ካደረግን በኋላ ሰርች እንደምናደርገው እዚህ ጋር ቀስታለ እሷን ክሊክ እናደርጋለን እናችን ክሊክ ካደረግን በኋላ ትንሽ እንጠብቀውና እዚህ ጋር ምንድነው እንደምታዩት እንደዚህ እዚህ ጋር ይከፍትላችኋል ማለት ነው። እዚህ ጋር እንደምታዩት እናንተ ጋር እንደዚህ በስልካችሁ ማድረግ ትችላላችሁ የኛውን ነገር እዚህ ጋር በፒሲ ይስተካከሉ ስለሆነ ነው እና እዚህ ጋር በስልካችሁ የሚታዩትን ነገሮች እንዳለ ወደዚህ እንዴት ማየት እንደምትችሉ በዚህ ጋር ነው ማሳያችሁ ማለት ነው። እና እዚህ ጋር እንደምታዩት ምንድነው ስልካችሁ ላይ ያለውን ቪዲዮ ለማየት እዚህ ጋር ምንድነው ብራውዘር ምትላለች እዚህ ጋር እንደምታዩት ይሆናል ብራውዘር ምትላለች እሷን አንዴ ክሊክ እናደርጋለን ይሄኛው ክሊክ ስታደርጉት ይሄው እንደምታዩት ስልካችሁ ላይ በስልካችሁ ካሜራ እዚህ ጋር የምታዩትን ነገር ሁሉ ነገር እዛ ጋር ታያላችሁ ማለት ነው። በነገራችን ግን እዚህ ጋር አፕሊኬሽኑ ላይ እንደ አፕሊኬሽኑ ተከፍቶ እንትን ማለት ያስፈልገውም አፕሊኬሽኑ ከፈለጋችሁ ስልካችሁን መዝጋት ትችላላችሁ ቪዲዮ ማስተላለፉን አያቆምም ማለት ነው። እና እዚህ ጋር ወረድ ስትሉ ደግሞ የተለያዩ ሴቲንጎች አሉ እዚህ ጋር ከፈለጋችሁ የኛውን ፍሮንት ካሜራ ማድረግ ከፈለጋችሁ እዚህ ጋር እቺን ክሊክ ታደርጋላችሁ ማለት ነው። እና እንደምታዩት ይሆናል ወደ ፍሮንት ካሜራ ሆኖልናል ወደ ኋላ ለመመለስ እቺኛውን ትነካላችሁ ማለት ነው። እና በኮምፒውተራችሁ ሆናችሁ እዚህ ጋር ስልኩን መቆጣጠር ትችላላችሁ ማለት ነው። እዚህ ጋር ከፈለጋችሁ ከጨለመባችሁ አልታይ ካላችሁ ደግሞ እዚህ ጋር ፍላሽ ላይት ምትላለች እሷን ክሊክ ታደርጋላችሁ ማለት ነው። እንዲህ ስታደርጉ ይሄው ፍላሽ ላይት ይበራል በዚህ አይነት አማካኝነት እንደዚህ መጠቀም ትችላላችሁ እዚህ ጋር ዙም ማድረግ ትችላላችሁ ሌላ ደግሞ እዚህ ጋር የምታደርጉት ሪከርድ ማድረግ ትችላላችሁ እዚህ ጋር የምትፈልጉት ምንድነው አስፈላጊ ቪዲዮ ሲሆን ምንድነው እዚህ ጋር ሪከርድ አድርጋችሁ ማያስ ትችላላችሁ ፎቶ ማንሳት ትችላላችሁ ፎቶአችሁን እዚህ ጋር ሴቭ ታደርጋላችሁ ብዙ አይነቶችን ገብታችሁ እዚህ ጋር ምንድነው ማየት ትችላላችሁ ብዙ ሴቲንጎች አሉ እናንተ ግን እኔ ዋናውን ነገሮችን ያሳያችሁ ያለሁት እዚህ ጋር ሌላ ደግሞ ድምጽስ መስማት ከፈለገ የምትሉ ከሆነ ደግሞ እዚህ ጋር የድምጽ ማለላችሁ እዚህ ጋር እንደምታዩት HTML5 ዌቭ ሚላለ እሷን ክሊክ ስታደርጉ ምንድነው ድምጽ ማስተላለፍ ይጀምራል ማለት ነው። እዚህ ጋር ግን ድምጹ ትንሽ ዘይገት ያለ እንትን ስለሚል እዚህ ጋር እቺኛውን ክሊክ በማድረግ ድምጻችሁ በዛ በካሜራ ያለው ድምጽ እንዲስተላለፍ ማድረግ ትችላላችሁ። እዚህ ጋር ግን እኛውን ቪዲዮ ስለምፈልግ ኖ አውዲዮ እንላለን እና በዚህ አማካይነት እንደዚህ ማድረግ ትችላላችሁ ማለት ነው። እና ለዛሬ ያሳያችሁ ቪዲዮ ይሄን ይመስል ነበር በሌላ ጊዜ በሌላ በአሪፍ ቪዲዮ እንገናኛለን ይሄ ቪዲዮ ግን ሁላችሁም ላይክ እንድታደርጉት በአክብሮት ተጠይቃችኋለሁ በሌላ ጊዜ በሌላ በአሪፍ ቪዲዮ እንገናኛለን ሌላ ደግሞ መነግራችሁ ነገር በዚህ በቅርቡ በዚህ በዳጊ ዩትዩብ ቻናል በትንፋሽ የሚል ፕሮግራም ጀምራለሁ ይሄኛው በትንፋሽ 5 ደቂቃ የማይበልጡ ቪዲዮዎች አጠር ባለመልኩ እናንተን በማያሰለች መልኩ ቪዲዮችን መስራት ጀምራለሁ ይሄኛው በዚህ ቪዲዮ ላይ አጠር ያለ ግልጽ የሆነ ቪዲዮችን መልቀቅ ጀምራለሁ እሱንም መከታተላችሁን እንዳዘነጉ እሱን ለመከታተል ሰብስክራይብ በማድረግ መከታተል ትችላላችሁ እንዲሁም የኖቲፊኬሽን ምልክቷን ኦን በማድረግ እኔ ቪዲዮ በመለቅ ጊዜ ሜሴጅ እንድልክላችሁ እንደዛ ማድረግ ትችላላችሁ እና ለዛሬ ያሳያችሁ ቪዲዮ ይሄን ይመስል ነበር በሌላ ጊዜ በሌላ ቪዲዮ እስከ እንገናኛለን እስከዛው ግን ቻው